እንዴት ሰነበታችሁ? የንጫውት ፕሮግራማችን ምዕራፍ 5 ክፍል 2 ፕሮግራም ነው ተጀምሯል። ዛሬም እንግዲህ እንደተለመደው ወሬዎቻችን አሉ፣ የሳምንቱም እንግዳ አለን። ዛሬ ግን እንዳጋጣሚ ሆኖ ቆየት ብሏል ከቀረጽነው፣ በሲዝን ብሬካችን ላይ የቀረጽነው ፕሮግራም ነው እናቀርብላችሁ። ያው የሳምንቱ እንግዳችን እንግዲህ ቆየት ያሉ ናቸው ከተቀረጹ ማለት ነው እንጂ እንግዶቹ አልቀረቡም። እንግድነታቸው ደግሞ ያው ከቁንጅናቸው ጋር የተያዘ ስለሆነ ቆንጆ ቆንጆ እንግዳዎችን ጠብቁ። ለማንኛውም እንግዲህ በዛሬው ፕሮግራማችን ወሬዎችም አሉን። ከወሬዎቻችን ጋር ካፍታ ቆይታ በኋላ እንመጣለን። በያላችሁበት ጠብቁ። ወደ መጀመሪያው ወሬ ገብተናል። እንግዲህ ቲጃንቺ ጋር ያለው አንድ በጣም ለኢትዮጵያ እንቁ የሆነ ሰው አጥተናል ባሳለፍነው ሳምንት። እውነት ነው። እንግዲህ ይህንን ዜና በተለያየ ሚዲያ ተመልካቾቻችን ሰምተውት ሊሆን ይችላል። ሳይመንም እንዳለው ባሳለፍነው ሳምንት በኢትዮጵያ የስፖርት ታሪክ ውስጥ በአትሌቲኩ ዙሪያ ከፍተኛ ድርሻ ያለው እንግዲህ ካሉን እንቁ ከምንላቸው ታሪካዊ ከሆኑ አትሌቶቻችን መካከል አንዱ አትሌት ምሩጽ ይፍጠር ነው። ማርሽ ቀያሪ በሚል ቅጽል ስሙ የሚታወቀው ምሩጽ ይፍጠር እንግዲህ በ10000 እና በ5000 በተናጥልም ሆነ በአንድ ላይ ለመጀመሪያ ወርቅ ያመጣ በኢትዮጵያ ብሎም በአፍሪካ የመጀመሪያ ወርቅ ለሀገራችን ያስገኘ እንቁ አትሌታችን ነበር። ባሳለፍነው ሳምንት ይህንን እንቁ አትሌታችንን በሞት አጥተናል። በነገራችን ላይ ሳይመን፣ ከዚህ ቀደምም በእንጫውት ፕሮግራማችን ላይ ስለ አትሌት ምሩጽ ይፍጠር አውርተን ነበረ። በታመመበት ወቅት ካናዳ ከምትገኘው ከአርቲስት ፍሬህይወት መለሰ ጋር ቆይታ አድርገን አውርተናት፣ በስልክ ጠይቀናት፣ ስለ እሷ አንዳንድ መረጃዎችን አቅርበን ነበር። በህመም እንደነበረ እና እንግዲህ ህመሙም ከፍተኛ የሆነ ህመም እንደነበር በወቅቱ ብዙ ጠያቂ እንዳልነበረው እዛ አካባቢ የሚገኙ ኢትዮጵያኖች ብዙ እንዳለም አያውቁም ነበር እና ሰዎች እየሄዱ እንዲጎበኙት ጥሪያችንን አቅርበን ነበር። ትክክል። ያው እንደ አጋጣሚ ሆኖ እንዲሁም ከማረፉ በፊት አንዳንድ ወሬዎች ከተማ አካባቢ ሲናፈሱ ሰምተናል፣ አርፏል የሚል ነገር ነበር። በህይወት ነበር እሱ። ግን ያው ቀን የተቆረጠች ቀን መቼም አትቀየርም እና እሱም ከዚህ ዓለም በሞት ተለይቷል። በእውነቱ በጣም የሚያሳዝን ነው። እንግዲህ ለመላው ኢትዮጵያ እንግዲህ አሁን እሱ አድናቂዎች ሳይሆኑ የኢትዮጵያም ኩራት ነው እና ለቤተሰቦቹ እንዲሁም ለመላው ኢትዮጵያ ህዝብ መጽናናትን እንመኛለን። ከዛ በተጨማሪ ግን ሆስፒታል በነበረበት ጊዜ የነበረውን ቆይታ በተለያየ ቦታ ሰምተነው ሊሆን ይችላል። ግን ተኝቶበት የነበረው ሆስፒታል ውስጥ እሱ መሆኑን አያውቁም ነበረ የሆስፒታሉ ዶክተሮችና የህክምና ባለሙያዎች። ግን መረጃው ከደረሳቸው በኋላ ና እሱ መሆኑን ካወቁ በኋላ በሆስፒታል ውስጥ የተለያየ ቦታ ላይ ማርሽ ቀያሩ የሚል ነገሮችን በመለጠፍ በተለየ ሁኔታ እንክብካቤ ሲያደርጉለት ነበር በሚገባ። ይህ የሚያሳየው እንግዲህ ምሩጽ ይፍጠር ከሀገራችን አልፎ በዓለም ምን ያህል ታሪካዊ የሆነ ታሪክ የሰራ አትሌታችን እንደነበር ነው። እኛ ብዙ ጊዜ ክብር ለሚገባው ክብር አንሰጥም። ያው ካለፈ በኋላ ከሞቱ በኋላ ነው ብዙ ጊዜ የምናወራው እኛ ኢትዮጵያኖች በዘልማድ። ግን እንደ ምሩጽ አይነቶቹ አሁንም ቤት ይቁጠራቸው እንጂ በበሽታ ወይም በእድሜ ቤታቸው ያሉ አስታዋሽ ያጡ ብዙ አትሌቶች አሉን አሁንም ሀገራችን ውስጥ። ስለዚህ የሞተው ሞቷል፣ ልንመልሰው አንችልም። ታሪኩን እየዘከርን የሰራልንን ታሪክ በየተደጋጋሚ በየቦታው እየተናገርን እንኖራለን። ግን አሁን ደግሞ በህይወት ያሉ ጠያቂ የሚያስፈልጋቸው አትሌቶቻችንን እናስብ፣ የዛሬው መልእክታችን ነው ማለት ነው። የመጀመሪያው ወሬ ይሄ ነበር። ከቀጣይ ወሬ ጋር ካፍታ ቆይታ በኋላ እንመጣለን። ወደ ሁለተኛው ወሬያችን አምርተናል። ሳይመን፣ አንተ ጋር ነው ወሬ ያለው። አሁንም የሀዘን ወሬ ነው ያለን አይደል? አዎ፣ በጣም የሚያሳዝን ነገር ነው። እኛ በምንኖርበት አቅራቢያ ነው ቨርጂኒያ፣ እንግዲህ ከእኛ ስቴት አጠገብ ያለ ስቴት ነው። ቨርጂኒያ ውስጥ እንግዲህ ፌርፋክስ ካውንቲ ፖሊስ ሁለት ኢትዮጵያውያን እንደሞቱ ተናግረዋል። ሁለቱም ኢትዮጵያውያን የ22 ዓመት ወጣቶች ናቸው። የሚኖሩትም በሁለት ማይል ልዩነት ነው። እንግዲህ በኢትዮጵያ በ3.2 ኪሎ ሜትር አካባቢ ልዩነት የሚኖሩ ናቸው። እንግዲህ እነዚህ ሁለት ወጣቶች ባሳለፍነው ሳምንት ሐሙስና አርብ በአንድ ቀን ልዩነት ነው የተገደሉት። እንግዲህ የፌርፋክስ ካውንቲ ፖሊስ እንደተናገረው አሟሟታቸውም ኦልሞስት ተመሳሳይነት ያለው አሟሟት ነው። አንደኛው የ22 ዓመት ወጣት ሄኖክ ይባላል። ሄኖክ ዮሐንስ ይባላል። ስፕሪንግፊልድ ቨርጂኒያ ውስጥ ነው መኖሪያ ቤቱ እንዳለ ነው የተገደለው። እና የሞተውም ከወገቡ በላይ አካባቢ ከፍተኛ ድብደባ ተፈጽሞበት ነው የሞተው። እንግዲህ በነጋታው አርብ ደግሞ ሌላኛው ኢትዮጵያዊት የ22 ዓመት ወጣት ነች፣ ቅድስት ስለሺ ስሜነት ትባላለች። በዛው በፌርፋክስ ካውንቲ 65ኛ ብሎክ ኮርትውድ ኮርት የሚባል አቅራቢያ የሚገኝ ዛፍ ላይ ነው እሷም እንደዚህ ወድቃ ከወገቧ በላይ ሴም አይነት የሆነ ድብደባ ተፈጽሞባት ነው የሞተችው።
በእውነቱ በጣም የሚያሳዝን ነገር ነው። እንግዲህ የፌርፋክስ ካውንቲ ፖሊስም ያለውን እንግዲህ ሆሞሳይድ ዲቴክቲቭስ ወይም ደግሞ የሞቱ ሰዎችን እንትን መርማሪ ነው የሚባለው በእኛ ሀገር ያላቸውን ኃይል በሙላ አሰማርተዋል። ባለፈው ሳምንት ነው እንግዲህ ይሄ ነገር የተፈጸመው። እስካሁን ምን ያቆየ ነው ቤተሰቦቻቸው መስማት ካለባቸው በኋላ እናቀርባለን በሚል ነው። ምንጩን የሚያገኘ ነው ከፎክስ ኒውስ ዲሲ ነው። በጣም ያዘናል። ይሄ ያዘናል። እንግዲህ አሟሟታቸው በጣም ተመሳሳይ ከመሆኑ አንጻር ገዳያቸው አንድ ሊሆን ይችላል የሚል ግምትም አለ። እንደዛ አይነት ግምት ነው ያለው። የፌርፋክስ ካውንቲ ፖሊስ እንግዲህ ያህን ነው የተናገረው። ያው ምን ይባላል፣ ያሳዝናል። በጣም ወጣቶች መሆናቸው እንደገና ደግሞ ስለ ልጆቹ ሲያወሩ፣ ስፔሻሊ ስለ ወንዱ ሲያወሩ፣ ስለ ሄኖክ ዮሐንስ ማለት ነው። በጣም ፖዚቲቭ የሆነ ሰው፣ በጣም ጥሩ ሰው የነበረ እንደነበር ሰው ላይ ደርሶ ማያቅ አላርል ወደ ክፉ ነገር ማሄዱ ሰዎች አሉ አይደል፣ ራሱን የሚቆጥብ አይነት ሰው እንደነበር ጓደኞቹ ተናግረዋል ለፎክስ ኒውስ። ይሄው ነው እንግዲህ ያለው ነገር። እንግዲህ ኢንቨስቲጌሽኑ አልቆ የሚደርሱበትን ደረጃ ደግሞ ለተመልካቾቻችን ለማቅረብኛም አው ለሌላውም ትምህርት ሊሰጥ ስለሚችል እንግዲህ በእርግጠኝነት አሁን ያወቅነው ነገር ስለሌለ ምንናገረው ነገር የለም። ግን እንዳለው ሳይመን መረጃዎችን ካገኘን በኋላ ትምህርትም ሊሰጥ ስለሚችል መልሰን ለእናንተ እናቀርባለን። ግን ለሞቱት ነፍስ ይማር እንላለን፣ ለቤተሰቦችም መጽናናት እንመኛለን። ከቀጣይ ወሬ ጋር ካፍታ ቆይታ በኋላ ጠብቁን። ወደ ሶስተኛው ወሬያችን መተናል። እንግዲህ አንቺ ጋር ነው ያለው ቲጂ። እንግዲህ ቀደም ብለን ያወራናቸው ወሬዎች ትንሽ የሚያሳዝኑ ነበሩ፣ ልብ የሚነኩ ነበሩ። ባሳለፍነው ሳምንት አንድ የፈንድራይዚንግ ኢቨንት ነበረ። እሱም ላይ አንቺ መድረክ ላይ ሆስት አድርጊ ነበር። አንቺና ግሩም ነበራችሁ ሆስት የምታደርጉት። እስቲ እንዴት ነበረ? የፈረንጆችን የገና በዓል ምክንያት ተደርጎ የተዘጋጀ የፈንድራይዚንግ ኢቨንት ነበር። የእርዳታ ማሰባሰቢያ ፕሮግራም ማለት ነው። እንዳልከው መድረኩን እመራ ነበር። ሁላችንም እንግዲህ የመሰረት በጓ ግን ከዚህ በቀደም በእንጭት ፕሮግራማችን ላይ እንግዳ አድርገን አቅርበን ስለ ድርጅቱ ሰፊ የሆነ እውቀት አግኝተናል። ኢትዮጵያ ውስጥ ከተቋቋሙ ለትርፍ ያልተቋቋሙ ሰዎችን ለመርዳት ተብለው ራሳችን የራሳችንን ወገን መርዳት እንችላለን የሚል ሀሳብ የያዙ ብዙ የእርዳታ ድርጅቶች አሉ። እንደ ሚቆዶኒያስ፣ እንደ አበበሽ ጎበና ብንጀምር ከቀደምቶቹ ሜሪ ጆይ፣ እንዲሁም መሰረት በጎ አድራጎት ድርጅትና ሌሎችም እኛ ማናቃቸው ድርጅቶች አሉ። በጣም ጥሩ ስራ እየሰራሉ ኢትዮጵያ ውስጥ። ከነዚህ መካከል አንዷ እንግዲህ መሰረት በጎ አድራጎት ድርጅት እዚህ በቅርቡ ናፍካን ወክለው ከመጡት የኢትዮጵያ አርቲስቶችና ከበጎ አድራጎት ስራ ወክላ እሷ መጥታለች። ምንድነው እንግዲህ ዋናው ሀሳቡ፣ ከዚህ ቀደም በቨርጂኒያ ተካሂዶ ነበረ ይህ የገቢ ማሰባሰቢያ ዝግጅት። ከዛ በመነሳት በብዛት የሚኖሩት ኢትዮጵያኖች በዋሽንግተን ኤሪያ ሜሪላንድ ውስጥ በተለይ ሲልቨር ስፕሪንግ አካባቢ እኛ የምንኖርበት ማለት ነው፣ በጣም ብዙ ኢትዮጵያኖች እንደሚኖሩ የታወቀ ነው። እና እዚህ ላይ አድርገን ለምን አናየውም የሚል ሀሳብ ስላሰብን እኔና የተወሰኑ ልጆቹንን ነው ሀሳቡን ያመጣ ነው። እና ለመስራት ያሰብ ነው በባላገሩ ሬስቶራንት ነበር ዝግጅቱ የተካሄደው። ሰዎችን ጠርተን ነበረ፣ ብዙ ሰዎች ተገኝተዋል። እኔም ተገኝቼ ነበር፣ አንተም ተገኝተ ነበር። እንደ እንግዳ የምትችለውንም ረድተሃል፣ ቴንኪዩ። ከዛ በተጨማሪ እንግዲህ ሰዎች የሚችሉትን ኢትዮጵያኖች የሚችሉትን እንዲያደርጉ ተደርጓል። በዝግጅቱ ላይ ስለ መሰረት የበጎ አድራጎት ስለ ድርጅትም ሆነ ስለሚሰራቸው ተግባራት በቪዲዮ ቀርቧል። ብዙ ሰዎች ኢትዮጵያኖች እዛ ላይ ሲያወሩም እንደሰማሁት ቪዲዮን ካዩ በኋላ ልባቸው ተነክተዋል። ካሁን በኋላ መርዳት እንዳለባቸው፣ ልጅ ማሳደግ እንዳለባቸው፣ ሰዎችን መደገፍ እንዳለባቸው በሰፊው ትምህርት እንደሰጣቸው ቪዲዮ ሲናገሩ አስተውያለሁ። እናም ምንም እንኳን ከዚህ በፊት አንዳንዶቹ እንግዲህ በቋሚነት የሚረዱ አሉ፣ አንዳንዶቹ ደግሞ ያው ከዚህ በፊት ጭራሽ ረድተው ማያውቁ እና ሙሉ እኔ ረድቼ ምን ኢትዮጵያን ሕዝብ ችግር ላቃልል እችላለሁ ወይ ብሎ የሚያስቡ አንዳንድ ሰዎች አሉ። ግን አንድ ሰው ረዳ ማለት ካሉት ችግሮች አንዱን ሰው አቃለለ ማለት ነው። ስለዚህ ሁላችንም እንደዚህ እያለን ድርሻችንን ስንወጣ ለውጥ ይመጣል፣ ችግራችን ያልቃል፣ ይቃለላል የሚል ነው እንግዲህ ዋና ሀሳቡ። የተጠበቀውን ያህል ግን ውጤት አዎ ማለት ጥሩ ነው። ሰዎች የሚችሉትን ረድተዋል። አሁን ሰው የሚችለውን ነው ዋናው መርዳት ያለበት። ሚሊየን ብር መጠበቅ የለብንም እንደዚህ አይነት ዝግጅት ላይ። የመጣው ሰው ረድተዋል፣ ያው የመጣው ሰው ረድተዋል። ከዛ በተጨማሪ እንግዲህ በፕሮግራሙ ያልተጠበቁ እንግዶች የነበሩ አሁን ሰሞኑን የሙዚቃ ኮንሰርት የነበራቸው ድምፃዊ ማዲንጎና ፕሮሞተሮች ተገኝተው ነበር፣ ከጠበቅናቸው ውጭ ማለት ነው። እነሱም እዛ ዝግጅት ላይ ተገኝተው ኮንሰርቱ ላይ ከሚያገኙት ገቢ ፕሮሞተሮቹ ከኮንሰርቱ ላይ ከሚያገኙት ገቢ 10%ቱን ማለት ከትኬት ሽያጭ ማለት ነው ሊሰጡ ቃል ገብተዋል። እና ሁላችንም ምንችለውን ነገር ካደረግን 10 ብርና 15 ብር 20 ብር በመክፈል በወር ልጆችን ማሳደግ እንደምንችል
በሚያሰራት ብቻም ሳይሆን በሌሎችም በሚርጁ የሆነ በሌሎች ድርጅቶች ውስጥ እንደዛ ማረግ እንደምንችል ኢትዮጵያ በሚነሄድ ጊዜ ደግሞ እንድንጎበኛቸው ድርጅቶቹን የሁሉም ድርጅቶች መልእክት ነው። በጣም የመሰረት የበጎ አድራጎት ድርጅት ደግሞ ከቅልቆስ ክፍለ ከተማ 50 ሰው ይዘው ነበር የተነሱት። እነሱ ረድተው ነበር መጀመሪያ የተነሱት። አሁን ግን በጣም ብዙ ስራ እየሰሩ ነው። ወላጅ የሌላቸው ልጆች እንዲሁም ደግሞ እናቶች ሆነው የሚረዳቸው ያጡ ሰዎች 500 ብር በመስጠት 500 የአሜሪካን ዶላር ቢሰጥ አንድን እናት ለአንድ አመት ያክል ስራ ማስጀመር በሁሉ ነገሯን ወጪውን መቻል ይችላል። 10 ብር በመስጠት ደግሞ የአንድን ተማሪ ለአመት የሚሆነውን ደብተር ምን ሁሉን ወጪውን መግዛት ይቻላል የሚል ታመለከ። 20 ዶላር ደግሞ በወር በመክፈል አንድ ልጅ ማሳደግ ይቻላል። በትክክል ነው። በዚህ ጉዳይ ላይ መረጃ ማግኘት ስትፈልጉ በእንጫውት ኦን ኢቢኤስ ፌስቡክ ላይ በመግባት ለታገኙ ትችላላችሁ። ወይንም ደግሞ የመሰረት በጎ አድራጎት ድርጅት ዌብሳይትም አላችሁ፣ ፌስቡክ ፔጅም አላችሁ። እዛ ላይ በመግባት ማግኘት ትችላላችሁ። የሶስተኛ ወራችን ይሄን ይመስላል። ከአራተኛ ወር ጋር ካፍታ ቆይታ ዋን እንመጣለን። እሺ ሳይመን፣ አሁን ሰዓቱ እንግዲህ በሳምንቱ ምርጥ 5 ፊልሞችንና ምርጥ 5 የሙዚቃ አልበሞችን ትነግረን ሰዓት ነው አይደል? አዎ። እንግዲህ ባለፈው ሳምንት ነው የጀመርነው ይሄን። በዚህ ሳምንት በቦክስ ኦፊስ ውስጥ እንግዲህ ታፕ 5 ዩኒትን ለዛሬ ይዘን መጥተናል። በዚህ ሳምንት አምስተኛ ደረጃ ላይ የሚገኘው ፊልም አሳሲንስ ክሪድ የሚባል ፊልም ነው። ይሄ ፊልም እንግዲህ አክሽን ፊልም ነው። ይሄ ፊልም ዲሴምበር 21 ነው ሪሊዝ የተደረገው። እንግዲህ ሪሊዝ ከተደረገ ጊዜ እስካሁን ድረስ ወደ 25.8 ሚሊዮን የአሜሪካን ዶላር ገቢ አስደርጓል። ይሄ ኦቨርኦል ነው አጠቃላይ፣ ግን በዚህ ሳምንት በአምስተኛ ደረጃ ላይ ይገኛል። ይሄን ፊልም ለመስራት እንግዲህ 125 ሚሊዮን ዶላር ነው የፈጀባቸው። እንግዲህ እስካሁን ያው አንድ 20%ን አካባቢ አስገብቷል ማለት ነው፣ ከዲሴምበር በአንድ ሳምንት አካባቢ ማለት ነው። እና በአራተኛ ደረጃ ላይ የሚገኘው ባለፈውም ሳምንት አራተኛ ደረጃ ላይ ነበር፣ ሞዋና የተሰኘ አኒሜሽን ፊልም ነው። አጠቃላይ 190 ሚሊዮን ዶላር አስገብቷል ከኖቬምበር 27 ጀምሮ ማለት ቀደም ብሎ ስለተከፈተ ነው። ይህ ፊልም እንግዲህ በአራተኛ ደረጃ ላይ ነው ያለው። ሶስተኛ ደረጃ ላይ የሚገኘው ፊልም ፓሴንጀር ይባላል። ሳይንስ ፊክሽን፣ ይሄ ደግሞ ሳይንስ ፊክሽን ፊልም ነው። እንግዲህ እዚህ ፊልም ላይ አክተሮቹ ጄኒፈር ላውረንስ፣ ክሪስ ፕራት እና ሚሼል ሼን ያሉበት ፊልም ነው። በጣም ታዋቂ አክተሮች ናቸው እና አክትረስ ናቸው። ከዲሴምበር 21 እስካሁን ድረስ 35.9 ሚሊዮን የአሜሪካን ዶላር አስገብቷል። እንግዲህ በዚህ አጭር ጊዜ ማለት ነው። ድንግጥ ያስበላል አንዳንድ የእኛ ሀገር ፊልሞች ፕሮዳክሽን ምን ያህል እንደሚያወጡ። ስንት ፊልም ይሰራል ይሄ ያለሽ? እና በሁለተኛ ደረጃ ላይ የሚገኘው ይሄም አኒሜሽን ፊልም ነው። 93 ሚሊዮን የአሜሪካን ዶላር አስገብቷል። ይህ ፊልም እንግዲህ ፕሮዳክሽን ኮስቱ 200 ሚሊዮን የአሜሪካን ዶላር ነው። አንድ ሁለት ሳምንት ቆይቷል፣ 340 ሚሊዮን ዶላር አስገብቷል። ይሄ ኦልሬዲ 140 ሚሊዮን አትርፈዋል ማለት ነው ከፕሮዳክሽን። ይሄን ይመስላል። አንደኛ ላይ ያለው ፊልም ራፍ ዋን ስታር ዋርስ ስቶሪ የተሰኘ ፊልም ነው። በሙዚቃው ደረጃ ደግሞ ዛሬ ጥሩ ዜና ያለን ኢትዮጵያ ያለችበትን በልንዳል። በሙዚቃው ደረጃ በዚህ ሳምንት እንግዲህ በአሜሪካን ሀገር ቢልቦርድ ላይ በአምስተኛ ደረጃ ላይ የሚገኘው ጁጁ ኦን ዳ ቢት የተሰኘ ዘፈን ነው። ጁጁ ኦን ዳ ቢት የተሰኘ ዘፈን ዜይ ሃፊገር እና ዚዮን ማኮል ይባላሉ። ሁለቱም ቲኔጀር ናቸው። የአስራ ቤት ልጆች አስራ ምናምን አመት የሆኑ ልጆች ናቸው። አንዱ ግጥሙን ጻፈ፣ አንዱ ደግሞ ስታይል። ይሄ ዘፈን አሜሪካን ሀገር ኦልሞስት ኦል ኦቨር ማለት ይቻላል። እዚህ ልጅ ዘፈን ላይ የሚደነሰው ዳንስ ሁሉም ሰው የራሱን የሚያስቁ ቪዲዮዎች እየሰራ እየለቀቀ በጣም ሰውን እያዝናና ያለ እንዲሁም ደግሞ በቢልቦርድም አምስተኛ ደረጃ ላይ ያለ ፊልም ነው። እኔና አንቺም እስቲ እንሞክር ይሆናል ወደ በኋላ እናየዋለን። ከዛ ውጪ በአራተኛ ደረጃ ላይ የሚገኘው 24 ካራት ማጂክ የተሰኘው ዘፈን ነው። በብሩኖ ማርስ የተዘፈነ ዘፈን ነው። ይህ ዘፈን በአራተኛ ደረጃ ባለፈውም ሳምንት ነበር፣ አሁንም በአራተኛ ደረጃ ላይ ነው ያለው። በሶስተኛ ደረጃ ላይ ክሎዘር የተሰኘው ዘ ቼን ስሞከርስ ፊቸሪንግ ሃስሊ፣ ይሄ በሶስተኛ ደረጃ ላይ ያለ ነው። ይሄም በጣም በሬዲዮ በተደጋጋሚ የምትሰሚው አይነት ዘፈንና ጥሩ ዘፈን ነው። በሁለተኛ ደረጃ ላይ ብላክ ቢትልስ የተሰኘው ዘፈን በሬስ ሮመርድ እና ፊቸሪንግ ጉቺ ሜን የተዘፈነ ዘፈን ነው። ይሄም በሁለተኛ ደረጃ ላይ ባለፈውም ሳምንት ቢልቦርድ ውስጥ የነበረ ነው። በአንደኛ ደረጃ እንግዲህ የኛው ኢትዮጵያዊ እንግዲህ ትውልድ ኢትዮጵያዊ ወይም ደግሞ የካናዳ ዜግነት ያለው ዘ ዊኬንድ ወይም አቤል ተስፋዬ አሁን ቢልቦርድን ተቆጣጥሮታል። ስታር ቦይ የተሰኘው ዘፈኑ እንግዲህ በቢልቦርድ ሰንጠረዥ በአንደኛ ደረጃ ላይ ነው የሚገኘው። ያው ይህ ዘፈን እንግዲህ በ ዊኬንድ እና ፊቸሪንግ ድራፍት ፓንክ የተሰኘ
ፊቸሪንግ የገባለት ዘፈን ያለ ይህ ዘፈን እንግዲህ በቢልቦርድ ሰንጠረዥ በሳምንት አንደኛ ነው ባለፈው ሳምንት ሁለተኛ ነበር እና ዘ ዊኬንድ እንግዲህ ዝናው የናኘ ከፍተኛ ደረጃ ላይ እየደረሰ ያለ እኛም እንወደው ካናዳያንም ይወዱት ብርቀዬ ልጃችን ልጃችን ነው ለየውላችንም ዘ ዊኬንድ እንግዲህ ባለፉት ሁለት ሳምንታት ዘ ዊኬንድ እና እዚሁ አራተኛ ደረጃ ላይ የሚገኘው ብሩኖ ማርስ 24 ማጂክ ብለን ቀድሜ ተራ ነው ሁለቱም ለቪክቶሪያ ሲክሬት ሞዴሎች ላይ ያቀረቡት ኛ ገንዘብ ተከፍሏቸው ስራ ነበር በጣም ጥሩ ነበር ዘ ዊኬንድ የዚህን ሳምንት እየመራ ነው እንግዲህ ለሚቀጥለው ሳምንት ባክስ አፊስ እና ቢልቦርድ ላይ ያሉትን ደግሞ ይዘን መጣለን ወሬዎቻችንም አልቆ ሳይመን ዛሪ በቆንጆች ተከበናል ምን ይሻለናል ግራ ገባን እኮ አሁን እኛስ እሺ የተወሰነች ደቂቃ አብረናቸው ነበርን ይችላልዋል እሺ መንገደኞቹን አላስቀምጥ ያሉን እንጂ ከኛ እንደዚህ ከዚህ ፍትም ሌሎች እንግዶቻችን ይዘን ወጣስን ከኤት የመጡ ኮሊድ የመጡ አክተሮች ናቸው ማለት ይያሉ ይከቡናል እንግዶቹ ነው ዛሬ ደግሞ ያመጣናቸው ቆንጆ ተብለው የተሰየሙ ከነክራውናቸው ኢትዮጵያ ሚስ ኢትዮጵያ የሆነችውና አሜሪካን ሀገር ደግሞ ሚስ ዩኤስኤ ኢትዮጵያ ያ ሚስ ኢትዮጵያ ዩኤስኤ ሚስ ኢትዮጵያ ዩኤስኤ አዎ ሁለቱም ሚስ ኢትዮጵያ ናቸው ለማንኛውም እንግዲህ አሳቸውን አስተውቃሉ ያ በ2015 በሚስ ኢትዮጵያ ዘርፍ በ2015 ሚስ ኢትዮጵያ የሆነችውን ሳነ ተክለሃይማኖት እንዲሁም ደግሞ በዚህ አሜሪካ በአሁኑ በ2016 ወደነበረው ውድድር ሚስ ኢትዮጵያ ዩኤስኤ የሆነችውን ሄለን ኬነርድ ሄለን ወርቁ ሄለን ወርቁ ስለኢትዮጵያኛ ነው ማማሪ በአሜሪካኛ ለማንኛውም ሁሉንም ጋብዘናል የቁንጅና ውድድሩ አዘጋጅም እናቲ ጸጋዬም አብሮን ነው እንዴት ናችሁ እንኳን ደህና መጣችሁ እንኳን ደህና ቆያችሁኝ ቅሳነት እባላለሁ ሚስ ኢትዮጵያ ኢትዮጵያ ላይ ማለት ነው አዎ ተነስተልኝ ሰሚ ሄለን ይባላል ሚስ ኢትዮጵያ ዩኤስኤ እናስተልኝ ሰሜናቲ ጸጋ ይባላል የሚስ ኢትዮጵያ ዩኤስኤ ኦርጋናይዜሽን ፋውንደር ተመልካቾቻችን ዛሬ ከጋበዝንላችሁ እንግዶች መካከል ሄለን ኬነርድ እዚህ ሀገር ነው ያደገችው አማርኛ በጣም እንደሚቸግራት ነግራናለች ግን በጣም ጎበዝ ነች አዎ ጎበዝ ነች ኢትዮጵያ እንግዲህ ታሪኳን በደንብ ሰው ታጫውታናለች ግን አሜሪካን ሀገር ረጅም እድሜዋን ኖራ አንድ አመት ተመለሰው ለኢትዮጵያ ሄዳ አዎ ለአንድ አመት የተወሰነች ቋንቋ ተምራለችና ያቺን ራሱ በደንብ አቀላጥፋ ነው የምትናገረው ቀኔ ሁላ ትችላለች ራሱ ቀኔ ምንድነው ሄለን ምን አስ አወረሽ አት ሊስት ምን አልሽ ነው ያለችው አይሽ ዙቀኔ ምናም ይያለ ትንሽ ከፍ አርጎባታል ለማንኛውም እንግዲህ በምትችለው አቅም በአማርኛ ተሞክራለች ካልቻለች ግን በእንግሊዝኛ ታወራና እኛ ወደ እናንተ እናደርሳለን እንኳን ደህና መጣችሁ ሚስ ኢትዮጵያ ኤንድ ሚስ ኢትዮጵያ ዩኤስኤ ሁለታችሁም በዚህ አመት አሸንፋችኋል ሁለታችሁም ዊነር ናችሁ ሁለታችሁም ክራውን አላችሁ እሺ በጣም ታምራላችሁ ኦፍ ኮርስ አይካርም እሺ ስለ ክራውን ይላል ክራውን ይላል ዮንዶይ ሲጀመር ሜቢ ወዳደር ይሆናል ሶ እስቲ እንዴት ነው ስለ አስተዳደጋችሁ እስቲ ስለ ልጅነት ህይወታችሁ አስተዳደጋችሁ ትንሽ አጫውች ከክሳነ ልጀምር ተወልጄ ያደኩት አዲግራት ከተማ ውስጥ ነው ትግራይ ወስተ እዛ አድጌ እዛ ነው ትምህርትም የጨረስኩኝ አምስት እህቶች ሶስት ወንድሞች አሉኝ አዎ ቢግ ፋሚሊ ላይ ያደኩት ትልቅ ቤተሰብ and then 12ኛ ክፍል እንደጨረስኩኝ ወደ ሃውስ ዩኒቨርሲቲ ጆይን አረኩኝ እዛ ጨረስኩኝ ትምህርት ማለት ነው so it's normal የኢትዮጵያ አስተዳደግ ነው ያደኩት ይሄን መስላል so ልጅ ያለሽ እንደምታሸንፊ ድሪም ነበርሽ ልጅ ያለሽ ወይ የነግሩሽ ነበር ቤተሰቦችሽ አዎ ያደኩት እንዴት ነው ስራ ላይ ነውና ስራ ለማንተ ፈለክት የቤተሰብን ቢዝነስ መኖሪያ ቤታችንን ስራ ቦታ ማንዳይን ስለነበር ብዙ ሰዎችን ለማግኘት እድል ኑሮኝ ነው ያደኩት እና ሰዎች ሳይን ሆስተስ ተሆናለች ይባል ነበር አዎ በድሮ እንደዛ ነው በድሮ ጊዜ እንትን ነበር ትልቅ ስራ ነበር ሆስተስነትና ሁሉም ሰው የሚመኘው ነገር ነው ስለዚህ ሰዎች እንደዛ ያሉኝ ነው ያደኩት ከዛ በኋላ ራሴን ፋይንድ አውት አድርጌ እዛ ኢንዱስትሪ ላይ እንደጋባች ያለው ማለት ነው ምንም ነው ቆንጆ ሲኮኑ መጀመሪያ ለውስተስነት ነበር ተጠጫለ ብለም በዛ ጊዜ አሪፍ ስለነበረ አዎ ግን ድሮ አልነው አይገርምም ድሮ አይደለም በቅርብ ጊዜ ማለት ነው ዘጠናዎቹ ያ ወደ ሄለን እንመለስና ሄለን እንግዲህ በአማርኛ ነው የሚጠይቃት በደንብ ተሰማለች የት ነው የተወለድሽው የት ነው ያደግሽው ሆላተ ነው በስንት አመትሽ ነው ወደዚህ የመጣሽው በ7 አመት ወደ አሜሪካ ስለዚህ አማርኛ ብዙ አልችልም ብዙ በደንብ አልችልም ገና ነው
ገና ነው? አዎ ግን ትንሽ ትንሽ አለ። አዎ ትንሽ ትንሽ። ኦኬ ዲኮ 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 ዲያሞ ኦሮመኛም ትሞክራለሽ አይደል? ኦሮመኛም ፋያ ጅራ ጀርታ መካከን ነው ሆ አሪፍ ጠየቀች። ጋለቶማ እዚህ ገለቶማ ያ ገለቶማ ገለቶማ ነች። ለማንኛውም ዩናይትድ ስቴት ነው የተወለድኩ። አዲስ አበባ ነው። አዲስ አበባ ተወልጄ ነው ያደግኩት። በዚህ ሀገር የመጣሁት አንድ 14 ዓመት ሊሆነኝ ነው ወደ አሜሪካን ሀገር። ከዛ በፊት ኢሮፕ ነበር የምኖረው። ጀርመን 5 ዓመት ኖር ያለው። ከዛ ወደ አሜሪካን አሁን 13ኛ ዓመቴን ይዣለሁ። ወደዚህ ኢንዱስትሪ በጣም በቅርቡ እንደተቀላቀልክ ታውቃለህ? አዎ። በጣም ከዚህ የራቀ ለበለው የነበርክበት ፕሮፌሽን? አዎ አዲስ አበባ ያለው የኢንጂነር ቬዝን ተማሪ ልደታ የነበረው የኢንጂነሪንግ ትምህርት ቤት እዛ ዩኒቨርሲቲ ውስጥ ነበር የማረው። ከዛ በኋላ ወደ ጀርመን ሀገር ሲሄድ በዛው ቀጥዬ በትምህርት ነው የሄድኩት። በኢንጂነሪንግ ኮርስ ነው ተምሬ እንትን ያልኩት። ከዛ ወደ አሜሪካን ስመጣ ከተወሰነ ዓመት በኋላ ደግሞ ወደ አይቲ ፊልድ ገባው እና እውነትሽን ነው ወደ ፋሽን ኢንዱስትሪ የገባሁት በጣም በቅርብ ጊዜ ነው። እና ያ እንደዛ ነው። በቅርብ ጊዜ ነው የገባው። ለመጀመሪያ ጊዜ ነው ሚስ ኢትዮጵያ ዩኤስኤን ያዘጋጀው። በደንብ በሰፊ ታወራናለህ ስለሱ። ወደ ቆንጆቹ እንመለስ። ኦኬ በልጅነታችሁ ምን መሆን ትፈልጉ ነበረ? ቅድም ሳይመንም እየጠየቃችሁ ነበር ስለ ልጅነት ህይወታችሁ። ከልጅነት ህይወታችሁ በመነሳት አሁን ቅሳነት ከብዙ ፋሚሊ ውስጥ ነው ያደግሽው። ሁላችሁም የሆነ ምኞት ይኖራችሁ ነበር አይደል? እንደዚህ በሆን የምትሉት ምን ነበረ ምኞትሽ? እኔ ሰዓሊ ወይም ደግሞ ስዕሉም ትንሽ ስለምሞክር ነው መሰለኝ ኢንጂነር መሆን እፈልግ ነበረ። ልጅ ሆነሽ በጣም እውቀት አይኖርሽም ኢንጂነሪንግ ምን እንደሆነ ስዕል ምን እንደሆነ። ግን ያቺ ስዕል ስለማቅብ ብቻ መሆን እፈልግ ነበረ። ግን ራሴን ፋይንድ እንዴት ነው ያው ኢትዮጵያ ላይ ደግሞ ራሳቸው ነው የሚመድቡሽ እና ስመደብ ግን ኮምፒውተር ሳይንስ ገባሁኝ። ዊች ኢዝ በጣም ከባድ ነበር ያንን ለመቀበል ለኔ። ለምን ኢቭን ትምህርት ቤት ላይ ያለውኝ ሃይ ስኩል የማዕከል የምንለው ነገር አለ ትምህርት ቤት ላይ ስዕል ምናምን እነዚህ ጥበብ እንትን የምንልበት ማለት ነው። እና አይቲ ክላሳችን አጠገብ ላጠገብ ነበረ። አይቲ ክላስ ከመግባት ይልቅ እኔ ማዕከልን ነበር የምገባውና ክላሱ ኮምፒውተር ሳይንስ ኦኬ ገና መልመድ ነበረብኝ ያን ነገር። ግን ያው ሰርቫይቭ አድርጌ ግራጁዌት አድርጌያለሁ ከአንድ ዓመት በፊት ማለት ነው። ከዛ በኋላ ኮምፒውተር ሳይንስ በጣም አሪፍ ነው። ለምን ሁሌም ከጊዜው ጋር እንድትራመጅም ያደርግሻል። ጊዜው ደግሞ የኮምፒውተር ሳይንስ የግሎባላይዜሽን እስከሆነ ድረስ በጣም ጠቅሞኛል። በጣም ደስ ይላል። ያ ሶ ሄለን እስቲ በሰባት ዓመት ነው አዳፕት የተደረግሽው ወደ አሜሪካን ሀገር የመጣሽ ማለት ነው። እስቲ ቴል አስ ሰምቲንግ አባውት ዩ ኖ እንዴት ወደ አሜሪካን ሀገር እንደመጣሽ። Well, adopt Selvi Nitch family. And that I was by English and Yishalal. Speaking English. So I was adopted to a family in Utah. Sabat Nitch siblings. Okay. And that Sadist Abasha siblings. So okay. Mix. And bit so usman 13 nachu. Oh, Sabat. Okay. Sabat ye Nitch lijochna. Sadist ye Abasha lijoch neberu. Oh. Sintachu nachu adopt yeteragachu. ስድስቱ አዳፕት ተደረገ። ኢትዮጵያ ናቸው ስድስቱ? አዎ። ሰባቱ የራሳቸው የሰዎቹ ልጆች ናቸው። ከኢትዮጵያኖቹ መሀል እህት ወይም ወንድም አለሽ ከአንቺ ቤተሰብ? አዎ፣ አንድ የኔ እህት እና ሌላ እህት ሌላ ቤተሰብ። Yeah, so one of my sisters was with me in Utah and then my younger sister was adopted in New York. Okay. Again, on the light we just went last year okay. to Ethiopia together. Mhm. So indeed nabara life indeed nabara 13 tonachu sinoru. How does it look like? America? In America? Yeah, in America. Crazy. You like it? Turu nabara. It was good. So we were able to go back to Ethiopia. Okay. And so I was able to see my family. Okay. So I went back when I was Asra Hulit and that my mom passed away. Okay. So I got to see her right before she passed away. So you had a mali connection nabarash. Oh. Yep. Yeah, ahun everyone's in Holata. Like my grandma and everyone on my mom's side. Sila kunjino didiran negba. Ngidi kasanatam ye Ethiopia 2015 ye Miss Ethiopia ashanna finish. Helenum
2016 የሚስ ኢትዮጵያ ዩኤስኤ አሸናፊ ናችሁ እና ሁለታችሁ እስኪ ስለሽ ታወራናላችሁ የቁንጅና ውድድሩን እንዴት ጀመራችሁ? ትርግጠኛ ነኝ ቅሳነት ረዘም ያለ ባክግራውንድ አለሽ። ተከለና ለረጅም ጊዜ በዚህ ውድድር ውስጥ ቆይተሻል። ተከለና ከልጅነትሽ ጀምሮ ሃይላንስ ምን እንዴት ነበር? እንዴት ወደዚህ ውድድር ገባሽ? ከዚህ ውድድር በፊት ምን አይነት ዝግጅቶችን ታረጊ ነበር? ምን አይነት ውድድሮች ላይ ተሳትፈሻል የሚለው ታወራናላችሁ። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን እንግዲህ የምትከታተሉት ከኢቢኤስ ቴሌቪዥን ሳምንታዊውን የነጭት ፕሮግራማችንን ነው። በዛሬው ፕሮግራማችን እንግዲህ ሁለት ቆንጆችን ይዘንላችሁ መተናል፣ ከቁንጅና አዘጋጁ ጋር ማለት ነው። ማለኛው አብራችሁን ቆዩ፣ የትም እንዳትሄዱ። እንግዲህ ተመልሰናል። እኛ እየተዝናናችሁ ነው? በጣም ሄለን እየተዝናናሽ ነው? አዎ። አሁን ዛሬ እንግዲህ በትንሽ አማርኛም እያስተማርናት ነው እኛም አይደል? አዎ። እሺ አሁን ነው ለምቀላለች አረ። እሺ ወደ ጨዋታችን እንመለስና ስለ እስቲ ቁንጅና ውድድር እናወራ። መጀመሪያ እስቲ ከቅሳነት ልጀምር። ቅሳነት መቼ ነው ውድድር አሃዱ ብለሽ ጀመርሽ? 11ኛ ክፍል ሆኜ 16 አመቴ ላይ ማለት ነው። እና ሚስ አሸንዳ ነበረ። ሚስ አሸንዳ አዲግራት ነው። ግን እለቱ የእለቱ እለት ስለሆነ የአሸንዳ ቀን ስለነበር ነሐሴ 16 ሚስ አሸንዳ አዲግራት ተባለ። ያው አሸንዳን በደንብ ስለሚከበር ትግራይ ውስጥ ማለት ነው፣ ያንን እንትን በማድረግ ነው ምክንያት በማድረግ ነው። እና ያንን ውድድር ሳሸንፍ አሸንፋለሁ ብዬ አይደለም ሲጀመርም፣ ሁለት እህቶች አዲስ አበባ ነበር የሚኖሩት እና ብዙ ሁለት አመት ምናምን ተለያይተን ብቻ በዛ ቀን ነበር የመጡት እና እኔ ስለ ውድድሩ ምንም እያሰብኩ አይደለም። ከሰዓት ነው ውድድሩ ቡና ምናምን ስል ሽርጉድ እያልኩ ቤት ማማን ግን ነገራት ነበረ የሆነ ፕሮግራም እንዳለኝ ማለት ነው። እና ሰዓት ላይ ስንጨርስ ከሰዓት ሆኗል ኦልሬዲ 9 ሰዓት ምናምን በኢትዮጵያ ማለት ነው። ቅሳነት የሆነ ፕሮግራም ነበረኝ ስትይ ነበር ምናለችኝ እና አይ ትቻለሁ በቃ ምናምን አልካት። ከዛ እህቶቼ ሞር ጠየቁ ምንድን ነው ምናምን ሲል እንደዚህ ውድድር አለ አሸንዳ ምናምን እና ጸጉሬ ራሱ አፍሮ ነው አጭር ነው ገና እያደገ ነው እና እንዴ ጸጉሯን ተሰራች ልብስ የላት ምናምን ተባለ። ብቻ ተራርጠን ልብስን ማገኘን ሹሩባን ተሰራሁኝ ባህላዊ። ያው አንደኛውም የእናቴ ልብስ ነበረ ጥልፍ እና እሱን ዝም ብዬ ይዤ ሄድኩኝ። ወል እግዚአብሔር ሲያስበው ነገሮች አብን ይሆናሉ እንጂ እኔ ምንም ዝግጁም አልነበርኩም። እና እንደነገርኩሽ 9 ሲቪሊንግ እህትና ወንድም አለኝ እና ሁሉም ሰው ስቴጅ ላይ ነበረ። ላይክ ፋን አሸንዳ ስለሆነ ሁሉም ሰው ሄደዋል። ኦዲየንስ ላይ ነበሩ፣ ሁላቸውን ተመልካቾች ነበሩ። እና መድረክ ላይ ስወጣ እኔ ውድድሩ እያረኩ አይደለም፣ ቤተሰቤን ነው እያየ ያለሁት። ስቀለ ትንንሽ ልጆች አሉ፣ እነሱ ጋር ሀይ ይባባላለሁ ነው እንጂ ደን ቶፕ 8 ቶፕ 4 ቶፕ 6 ቶፕ 3 ምናምን እየተባለ ብቻ መጨረሻ ላይ ምንድን ነው ያየሁት ኦዲየንስ ዋ ምናምን ሲል ማለት ነው። እንዴ ነው ያለው ይዘርስ እኔ ቻንን ከቤት ያለሁት እና ደን 2010 ሚስ አሸንዳ አዲግራት ተባልኩኝ ማለት ነው። ከዛ በኋላ ሰዎች ከሚሰጡኝ ኮመንት መንገድ ላይ ሊሆን ይችላል፣ ጓደኛዎች፣ ቤተሰብ ምናምን ይሉኛል፣ አንቺ ሞዴል መሆን አለብሽ፣ አዲስ አበባ መሄድ አለብሽ ይሉኛል። አዲግራት ስለነበርኩኝ እዛ ይሻላል፣ እዛ መሄድ አለብሽ ምናምን ይሉኝ ስለነበረ ሞር ስሜቱ እኔ ጋር አድሮ ውስጤ ላይ እንትን እንዲሆን አድርጓል፣ ጠንካራ ስሜት እንዲፈጠር አድርጓል። ደን ከዛ በኋላ ያው ዩኒቨርሲቲ ሄጄም አንዳንድ እንቅስቃሴዎች እያረኩ ነበረ። ሀዋሳ ዩኒቨርሲቲ ነው የጨረስኩት እና ከዛ በኋላ ምን አልኩኝ ከውድድሩ በተጓዳኝ ሞዴሊንግን ወይም ደግሞ ፋሽን ሾዎቹን ሪሰርች መስራት ጀመርኩኝ፣ ምናምን መጠየቅ ጀመርኩኝ ከኔ የበለጠ ኤክስፒሪንስ ያላቸው ሰዎች ማለት ነው። እና ከዛ በኋላ ያንን ጆይን አረኩኝ። የመጀመሪያ ሾዌ ኦል አፍሪካን ሌዘር ፋሽን ሾው ነበረ፣ ሚሊኒየም ሀል ነው የሚካሄደው። ያንን ነበር የመጀመሪያ ፋሽን ሾው ወክ ያረኩት። ከዛ በኋላ እንግዲህ ሀብ ኦፍ አፍሪካ ላይም ወክ አድርጌ ያለሁኝ እንደዛ እያልኩኝ ደና የሚባሉት ፋሽን ሾው ኢትዮጵያ ውስጥ የሚካሄዱ አዲስ አበባ ላይ የሚካሄዱትን እነሱ ኤክስፒሪንስ አድርጋለሁኝ እዚህ ደረጃ ላይ ከመድረሴ በፊት ማለት ነው። እንደን ወደ ፓጀንቱ ስመለስ አሁንም ምን እያረኩት መጣ፣ ሚክስ እያረኩት መጣ፣ ሁለቱን እያስኬድኩኝ መጣው ማለት ነው። ያው እንግዲህ እኔም ሰውነቴ በደንብ እያደግኩ ሲሄድ ምናምን ፊት አረገ ለዛ ኢንዱስትሪ አይቲንግ እና 2014 ላይ ሚስ ኢትዮጵያ ተዘጋጅቶ አፕላይ አረኩኝ ፎርሙ። ወደ አንድ ወር ምናምን የሆነ ቱር አድርገዋል አሰልጥነውናል ምናምን አሪፍ ነበረ ውድድሩ። እንግዲህ ኤክስፒሪንስ እንዳገኝም ብዬ ነው የገባውበት ውድድሩ ኦልሬዲ ስለጀመርኩትኝ ና እዛ እንቅስቃሴዎች አድርገናል። ወደ 18 ልጆች ነበርን ከተለያየ ክፍለ ሀገር ከጋምቤላ ምናምን ከክልል የመጡት ና
ኤክስፕሪንስ አርገናል ብዙ ነገር በዛ ውድድር ላይ ያን ውድድር ላይ ቶፕ ሞዴል 2014 ተባልኩኝ ማለት ነው። በመንደና በቤቲንግ ሱት ሲሚንግ ሱት ነበር የተወዳደር ነው። በዛ ውድድር ነው አንተን ቶፕ ሞዴል 2014 ሚስ ኢትዮጵያ ተባልኩኝ። ከዛ በኋላ መጨረሻ ላይም ቶፕ 5 ላይ ነበርኩኝ ውድድሩ ሲያልቅ ማለት ነው። and then ይሄን ሁሉ ማረጋው ግን ከሐዋሳ አዲስ አበባ እየተመላለስኩኝ ሳይሰለቸኝ እየተመላለስኩኝ ማለት ነው። በጣም ከባድ ነው። በጣም መንገዱም ትንሽ ያስፈራል። አዎ ግን እመላለስ ነበር። ውስጤ ያለውን የስራውን ፍቅር ነው አይ ቲንክ ያንን እንትን ያረጋኘ ነበር። then every weekend አረበሻኝም ግን ትምርቴን ላለማቋረጥ ብዙ ሳክሪፋይ ያረኳቸው ነገሮችም አሉ። ኢንተርናሽናሊ የመጥቶልኝ እድሎች ነበሩ። ቶፕ ሞዴል ላይ መሄድ ነበረብኝ። ሶስተኛ አመት ዩኒቨርሲቲ ተማሪ ሆኜ ግብጽ ነው የሚካሄደው። ሱፐርናሽናል ውድድር ሌላ ብቻ እድል ነበሩኝ። ግን ትምርቴን ማቋረጥ ስለማልፈልግ ይሄን ደግሞ አባቴ ሁሌ ነግረኝ ነበር። ሴት ልጅ መጀመሪያ ትምህርቷን መጨረስ ያለባት የሚል ነገር አእምሮዬ ላይ ስላሳደረብኝ ያን መጨረስ ነበረብኝ ማለት ነው። እሱን ጨርሼ እንግዲህ እግዚአብሔር ይመስገን እንግዲህ ምን ማለት ስለማልችል ልክ እንደተመረቅኩኝ በአንድ ወር ነበር ሚስ ኢትዮጵያ ሆኜ የተመረቅኩትና ላይክ it's amazing በጣም ደስ ይላል። በሁለት ነው ይሄ ስራ ፍለጋ ምናምን የሚባለው ስሜት አለ ከተመረቅሽ በኋላ። ያንን ስሜት ሳይሰማኝ ወዲያው ፓጀንት ላይ ገባሁኝ which is በጣም ፈልገውና ስመኛ የነበረ ነገር ማለት ነው። ከዛ በኋላ ፓጀንቱ እንግዲህ በጣም ቢዚ ያረጋኝ እሱ ላይ ራሴን ፕሪፔር ያረኩኝ ነበር ለሚስ ወርልድ 2015 እንደተመረቅኩኝ ከአንድ ወር በኋላ ሚስ ኢትዮጵያ እንትን ተባልኩኝ። የኢትዮጵያ ውስጥ ነው የተካሄደው ሚስ ወርልድ ኢትዮጵያ የሚል ታይትል ነው። እንግዲህ 10 ምናምን አመት ሆኗል ይሄን ውድድር ውድድሩ ኤግዚስት ካረገ። ከዛ በኋላ ሀያትን ያሸነፈችበት ውድድር ማለት ነው። ለምን ይሄን ልቻልኩኝ? የሀያትን ስም በጣም ትልቅ ነው። አዎ የመጀመሪያ ስም ነበር ነው እሱ ብቻ አይደለም። ኦርጋናይዜሽኑ በጣም ኦርጋናይዝድ የሆነ ነበር። አዎ ወደ 6 ወር ምናምን ነው ያሰለጠኗቸው ኢቨን ሂልተን ሸራተን ኤቭሪ ትልልቅ ቦታዎች ስፖንሰር አርጓቸው አሲስታንት ኖሯቸዋል። ኤቭሪቲንግ ማነርስ ዲሲፕሊን ሴት መባል ካለብሽ ወይም ደግሞ አንቺ አርአያ ሞዴል መሆን ካለብሽ ሚስ ከሆን ካለብሽ ብዙ ነገርሽን አራያ መሆን አለበት ለህዝቡ ማስተላለፍ ያለብሽ ነገር ሰው ሲያይሽ ዲፈረንት መሆን አለብሽ ዲሲፕሊን የሚባል ነገር አለና እነዛ ነገሮች ሁሉ ወስደዋል እነዛ ተወዳዳሪዎች። ለዛ ነው በጣም ፖፑላር የሚሆነችው ደግሞ ዲዘርቭ አርጋ እዛ ቦታ ላይ ስለተቀመጠች ሆና ስለተገኘች ማለት ነው። ከዛ በኋላ ትንሽ እየተዳከመ መጣ። ሚዲያዎችም ብዙ ሩመርስ ወሬዎችም ዲሲፕሊን መጉደል ምናምን ታየበትና ብዙ ወሬዎች መጣ። ደን ምን ሆነ መሀል ላይ እንኳን ፓሽን ያላቸው ልጆች ህልም ያላቸው ልጆች ኤግዚስት ቢያደርጉ የሚደግፍሽ ሰው እስከሌለ ወይ ደግሞ የሆነ ጠንካራ በጣም የሆነ እሳት ኖሮ የሆነ በቃ የማያስተኛሽ የሆነ መስራት ካለብሽ ልትወጭ ትችያለሽ። አዘርዋይስ ይህን ያክል ቀላል አይደለም። እያንዳንዱ መንገድ እያንዳንዱ ሰዓት ፈተና ነው። መታየት መቻል አለብሽ፣ መሆን መቻል አለብሽ፣ ለሰው አልፈሽ መገኘት አለብሽ እና ያን ማድረግ ቀላል አይደለም። ስለዚህ ይህንን ይመስላል የኔ ታይትሉን ማለት ነው። እና ከዛ በኋላ ይሄን ውድድር ሳሸነፍ ምንድነው ኢትዮጵያን ወክዬ ሚስ ወርልድ ቻይና ላይ መሄድ ነበረብኝ። ኢትዮጵያ ውስጥ ሆኜ ከመሄድ በፊት መዘጋጀት ነበረብኝ። ሚስ ወርልድ ከዓለም ትልቁ ውድድር ነው፣ አንደኛ ውድድር ነው። ለ65ኛ ጊዜ ሲወዳደር ነው እኔ ጆይን ያደረኩት ማለት ነው። ያንን ሲሆን በጣም ብዙ ክራይቴሪያዎች ማሟላት አለብሽ እና ኢዚ አልነበረም፣ መዘጋጀት ነበረብኝ። ጓደኞቼ፣ ቤተሰቤ በጣም የረዱኝ ሰዎች አሉ። በጊዜው ጥረት ማድረግ አለብሽ ራስሽን። ከዛነ አንቺን እስቲ ያዝ እናደርግሽ እዚህ ጋ በደንብ ታውሪናለሽ ስለ ሚስ ወርልድም ብዙ ስለ ሚስ ኢትዮጵያም ቲጂ በደንብ የምጠይቅሽ ጥያቄ አለ። ከዛ ፊት ግን ሄለን እስቲ አንቺም እንዴት ነው የጀመርሽው? ቤተሰቦችሽ ሰፖርት ያደርግሻሉ ወይ? እስቲ የነበረውን መንገድ ልክ እንደ ከዛነ ብሪፍሊ በደንብ እስቲ አጫውሽ። እኔ አይ ስታርትድ Before I did the pageant, I did modeling and just like the whole photo shoots and different things like that. And I also do hair, it's good weight. So then I did the pageant, and since I've done the pageant, I did the United Nations pageant also, after the Miss Ethiopia pageant. ናቲ እስቲ ንገረን ሄለንንና ሌሎች ኢትዮጵያውያኖችን ከተለያየ ስቴት ነበር የሰበሰባችሁት በዚህ ውድድር? አዎ። እስኪ ከውድድሩ ጅማሬ አንስተ ነገረኝ፣ ከመጀመሪያው ሲታከታሰበበት አንስተው። ኦኬ እንግዲህ ምንድነው
የአሳቡ ኦፍ ኮርስ ሁሌ የሚጀምረው ሚስ ኢትዮጵያ የሚለው ሀሳብ ነው። ሁልጊዜ ያው ቅሳነት እንደገለጸችው ሚስ ኢትዮጵያ የሚለውን ሀሳብ ይዘን ነው ወደ ሚስ ኢትዮጵያ ዩኤስኤ ሀሳብም የገባ ነው ወደዚህ ፓጀንት። እና አዲስ ነገር ሆኖ አይደለም ሚስ ኢትዮጵያ ዩኤስኤ ፓጀንት፣ ከዚህ በፊትም በተለያዩ ሰዎች በትንሽም በትልቅም ተሞክሯል፣ ብዙ ዓመትም ተደርጓልም። እና ግን አሶሮን ኦርጋናይዜሽን ሆኖ በስነ ስርዓት በደንብ አይሄድም ነበር። እና እኛም ምንድን ነው አንደኛ ወደዚህ ሀሳብ ሚስ ኢትዮጵያ ዩኤስኤ ፓጀንት የሚለው ሀሳብ ላይ ስንመጣ ከተለያዩ ሰዎች ጋር ከዚህ በፊት ይሄን ነገር ካደረጉ ሰዎች ጋር ተመካክረናል። እንደገናም ከመመካከርም አልፈን በአንዳንድ ሰዎች ምን ያደርግላቸዋልም የተባልንበት ሁኔታዎች ነበሩ። ምን ያስፈልጋል ምን የሚባልም እና አንዱ እንግዲህ ትልቁ ፖይንት እኔም በራሴ በግሌ እንደ ፖይንት አድርጌ የምወስደው ምንድን ነው ይሄ ፋሽን ኢንዱስትሪ በኢትዮጵያ ውስጥ ካለው የብዛት የቁንጅና ብዛት ብቻ ሳይሆን ከጀርባው ከቁንጅና ጀርባ ምን ያህል ኢትዮጵያ ውስጥ ሴቶች እህቶቻችን በዚህ ቁንጅና ጀርባ ምን ያህል ታለንትድ እንደሆኑ ምን ያህል ስራ እንደሚሰሩ ብዙ አፍሪካውያኖች የሚሆኑ ሌላ ዓለም ላይ ዌስተርን አፍሪካ ዓለም ላይ ያሉ ሰዎች የሚገርመው ነገር አያውቁም። የሚያውቁት ስለ ኢትዮጵያ ሲወራ ብዙ ጊዜ ኢትዮጵያን ገርልስ አር ቢዩቲፉል ከማለት በስተቀር ዘይ ስለ እነሱ ብዙ የተብራራ ነገር አያወሩም እና ያ ነገር እኔም በግሌ ብዙ ጊዜ የሚሰማኝ ነገር ነበር። እና አንዱም ይሄ ሊሆንበት የቻለው ነገር ምንድን ነው እንግዲህ ፓጀንት አላማው ምንድን ነው? ቁንጅና ብቻ አይደለም፣ ከጀርባው ታለንት አለ። የልጆቹ ትምህርት ደረጃ ብዙ ነገር ያካተተ ነገር ነው ፓጀንት። እና ይሄ ነገር አለመኖሩ ነው ምናልባት ለዌስተርን ሀገሮች ለሌሎችም ሀገሮች ምናልባት ስለ ኢትዮጵያ ያለው ግንዛቤ ካልቸሩም ይሁን ቁንጅናውም ይሁን ታለንቱ ይሁን በደንብ ሊወጣ ያልቻለው እና ይሄን ነገር ከዚህ በፊት እንዳልኩሽ ካደረጉ ሰዎች ጋር የተለያዩ ሰዎች እዚህ በዲሲ ውስጥ ሆነ በሌላ ከተማም ከአንዳንድ ኦርጋናይዝ ካደረጉ ሰዎች ጋር ተነጋግረናል እና እንዴት ነው ነገር ምናምን ነገር ለምን ኦርጋናይዝ እናደርገው ሞር እንድንሰራ ብለን እና እንዳልኩሽ ያው በተወሰነ ደረጃ ጥሩ ነው ብላ ያሉበትም ያገዙንና አብረን የሰራን ሰዎች አለን። አንዳንዱም ደግሞ አይ የትም ሊሄድ አይችልም ያሉም ሰዎች ነበሩ። እና ይሄን ነገር እንግዲህ ሀሳብ ይዘን ነው ይሄ ሚስ ኢትዮጵያ ዩኤስኤ ፓጀንት ለመጀመሪያ ጊዜ በኦርጋናይዜሽን መልክ ይዘን የቀረብ ነው። እና ስናቀርብ እንዳልሽው ምንድን ነው አንዱ ትልቁ ቻሌንጅ ምን ነበረ ለሰው ይሄን ነገር ስናወራው ከዚህ በፊት ከዚህ እንደዚህ ተደርጎ ነበርና ብዙም ደረጃ አልደረሰም የሚል አስተሳሰብ ነበራቸው። እና የትም ይደርሳል ወይም ይሄዳል ብሎም ስለማያስቡ ተወዳዳሪዎችን ለማግኘት የሚፈጠር ቻሌንጅ አለ። ሁለተኛ ነገር ድርጅቶች ሁልጊዜ ፓጀንት ማንኛውም ፓጀንት የሚያድገው እና ደህና ቦታ ሊደርስ የሚችለው ወይም ደግሞ የሀገርሽን ቁንጅና ብቻ ሳይሆን ካልቸርሽን ታሳውቅ የምትችው በስፖንሰሮች ምክንያት ነው። ስፖንሰሮች ማግኘት ራሱ አንድ ትልቅ ቻሌንጅ ነው። ሌላው ነገር ደግሞ ምንድነው እንግዲህ ሰው ከልቡ የኢትዮጵያን ነገር ይሄ ፓጀንት ስንል እኛ ቁንጅና ብቻ እነዚህን ሰዎች እነዚህ ተወዳዳሪዎች ማንኛውም በዚያ ኢንዱስትሪ ውስጥ መግባት የሚፈልጉ ሰዎች ቁንጅና ብቻ አይደለም ፓጀንት የያዘው በጣም ብዙ ነገር የያዘ ነገር ስለሆነ ያን ነገር ለሀገራቸው ለራሳቸው የሚጠቅማቸው ነገር ነው። እና ይሄ ነገር በተለይ በሌሎች አፍሪካ ሀገሮች እንኳን ብናይ ሩቅ ሳንሄድ በናይጄሪያ፣ በሴራሊዮን፣ በሴኔጋል ብናይ በጣም በአሁኑ ሰዓት እንደ ፓጀንት ትልቅ ነገር የለም። ካልቸራቸውን የሚያስተዋውቁበት ይሄ ነው አንዱ። እና በእኛ በኢትዮጵያ ላይ ግን ይህን ያህል ውበት ኖሮን ይህን ያህል እውቀት ኖሮን ብዙም አይታይም። እና አንዱ ችግር እንግዲህ ያው ቅሳነት ቅድም እንዳለችው ኢትዮጵያ ውስጥ ሚስ ኢትዮጵያ የተባለው ያው ብዙ ዓመትም ተደርጓል። በተለያየ መንገድም ችግሮች ነበሩት። አንቺም በዛ ቦታ ላይ ነበርሽ ታስታውሻለሽ። እና እንድነው አላማችን እኛ አሁንም ቢሆን ይህን ነገር ከዚህ በፊትም ከሚሰሩ ሰዎች ወይም ደግሞ ከዚህ በፊት ከኛ እውቀት በላይ የነበራቸው ሰዎች ወደ ኢንዱስትሪ ገብተው የኢትዮጵያን ሀገራችንን በካልቸር በተለያየ በበጎ አድራጎት በራስን በመለወጥ ወይም ደግሞ ሀገራችን መር በማሳወቅ ትልቅ ሚና ስላለው በተለይ ለእንደዚህ አይነት ኢንዱስትሪ ውስጥ ቅርብ የሆኑ ሰዎች ከእነሱ ብዙ መማር ስለምንችል እኛን ኦርጋናይዜሽን ቢቀላቀሉ ትልቅ ነገር ነው እና ዛሬ እነሱን የመሳሰለ ነገ ደግሞ በጣም ብዙ ነገሮችን ማቅረብ የምንችል ይመስለኛል። እና እንዳልሹ ያው ብዙ ታየት ጊዜ ስላለመውሰድ ፓጀንት ታሪኩ ብዙ ነው። ግን እኛ ወደዚህ ውስጥ የገባ ነው ምንድን አላማው ኦርጋናይዜሽን ሆኖ ጥሩ ስም ይዞ እንዲወጣና ሌሎችም ደግሞ ከህዝብ በፊት ይሰሩ የነበሩ ሰዎች ከኛ ጋር ሆነው ወይም ደግሞ ከነሱ ጋር ብንሆን ዋና አላማው ምንድን ነው? አላማ ኢትዮጵያ ሀገራችንን ለበጎ አድራጎት ለውጥሩ ነገር ሰርተን ሀገራችን ለማሳወቅና እህቶቻችን ሰጣችኋቸዋል። ግን አሁን ብዙ ጥያቄ ይነሳል በዚህ አሁን ለምሳሌ እኛን መጀመሪያ የጀመርነው አረን ብዙ መነጋገሪያ ነበርና
እናንተ አብሮ ለመስራት እድሉን ሰጣችኋል ወይስ የተነጋገራችሁበት ነገር አለ? ምክንያቱም ካንደ ኮንትሮቨርሻል ነው በጣም እኛንን ባለቤቶቹ ይላሉ አንዳንድ ሰዎች የሚል ነገር ነበር። አዎ በጣም በተደጋጋሚ። አዎ ኤኒዌይስ እሱንም ጥያቄ ከዛም ውጪ ደግሞ ከምን ያህል ስቴቶች ነው ወደዚህ ውድድር እንዲመጡ ጥረት ያደረጋችሁት በምን መልኩ ነው የሚለውን ካፍታ ቆይታ በኋላ ተመልስልናል። አብራችሁን ቆይተን እንዳትሄዱ። Helen, what did you do with your friend? What did you do with your friend? Nate had put out the application, so I decided, let me try it. So I applied, and there was two reasons I did the pageant. One was, it's a good opportunity to represent Ethiopia, which I absolutely love. And then the second reason was for my organization, Footprints. And so everyone, all my friends, everybody wanted me to do it for my organization. So I decided to do it, and the best thing for me is that a pageant isn't just about like the beauty, you know? Everyone thinks, oh, you're getting on stage and competing, who's the prettiest or who's this? It's not like that, and I think that the good thing about it was about your platform. You know, it's hard to get up on stage, at least for me. It was my first pageant, so I had to get up, it was uncomfortable. I didn't even know how to answer. I didn't even know how to say my name on the stage. I forgot to say my name. So, but it was important because it focuses on a platform. So you choose a platform and you figure out how you're going to do the best that you can within that year, you know? And so I think that other women who or other girls who whoever want to do a pageant, I think it's important to focus on your platform and its purpose, you know? So your beauty can attract everybody. But it's about what's in the inside and what are you going to do, you know? And I think it's important to show that. So right now I've been working on Footprints and trying to collect school supplies for the kids. I have 35 students in Bahadat. So yeah, I'm trying to do the best that I can. So minta samash tashenefi. Yeah, it's the moment when you got what was the moment, you know, when you get the crown? I was numb. I stood there, I was like, did I just win? everything just happened so fast, and I just remember just standing there like, oh my gosh. And then later on, after we did all the pictures and my family came, I was like, oh my gosh, I did it. So, and it was exciting because since I was born in Ethiopia and I was raised in America, like with a white family, mm-hmm. a lot of people have said like, oh, you're not really Abisha, you're not really Ethiopian because yeah. you don't speak Amharic, but for your family's white, or you know what I mean? So different things. So I think it's important to show that. For me, there's a lot of Ethiopians that are adopted. There's a lot of Ethiopians who are not adopted, but they've been raised in DC or different states, but they don't have the opportunity to go back to Ethiopia, you know? And so they feel that like the connection's not there. So I think it's important to show that like, Mijemera, we're Ethiopians. Like no one can take that away from you. It doesn't matter where you're raised in the world. It doesn't matter what color your family is, like you're Ethiopian. And I think that like that's why I'm excited to have the title, because even though my family is half white, half Ethiopian, Ine Amarnya, Gin Andinya, it doesn't matter, because like it's in your blood, and it's yeah. so it's important to show both cases. ናቲ ምገርመ ለጠይቀ ነበር ይሄን ሚስ ኢትዮጵያ ዩኤስኤ ተብላ አማርኛ ማትችል ልጅ እንዴት ነው ልታልፍ የቻለችው ሚል ለጠይቀ ነበር ተቻውሎ ምክንያቱም እሷ በደም ባርጋ ኢትዮጵያዊነቷን በደም ባርጋ መልሰዋለች አሁን አብራርታ ሄለን እዚህ ሀገር በአዶፕሽን ነው የመጣሽው ወይንም በጉድፍቻ ነው ኢትዮጵያ የመጣሽው የሰባት አመት ህፃን ሆነሽ ነው የመጣሽውና እስኪ ፊሊንጉን ንገሪ መጀመሪያ አዳፕት ተደርጎ እዚህ ሀገር መምጣት ምን አይነት ስሜት አለው ተረድተሽኝ ከሆነ ምን አይነት ፊሊንግ አለው ከዛን ጻር ነው ወይ እንደ አይነት ስራ ውስጥ ልትገበይ ይችላል ሽ የሚለው being adopted I felt Majemara I was happy cuz I had my sister and other Ethiopian siblings again it was difficult because we were the only Ethiopian family in our city and so I went to a school that everyone was white everything's American or white so we didn't have like we didn't have the Ethiopian food, the Ethiopian community. So I think growing up, I missed Ethiopia bedum. I always like would go in my room and listen to like the Ethiopian music and practice our dancing and dress up and hold the babies, you know, tie them with sheets. And all my friends are like, weird. We used to put nail polish, you know? Yeah. Oh yeah. And my family, the white family was like, what are you guys doing? We'd get
outside we had this little like gazebo, it looks like a hut, and we'd get grass and flowers and put it all over. Yeah. Oh. And, yeah, we would warm up milk. We did all these things to try and hold on to like the Ethiopian thing. But my parents, my white parents, they did a good job. They, you know, they tried to make Ethiopian food. We had to learn English, and you know, after a while we became so American that it was hard to connect to Ethiopia. Yeah. Because no one was speaking Amharic, no one was listening to Amharic music. So the older you got, the harder you had to try to connect to Ethiopia. So, I mean, overall, I was blessed. I'm thankful that I was able to come to America, but definitely it was challenging. It wasn't just easy. So I had to go back to Ethiopia to find the connection, to find my family, to all the missing puzzles, to put them together. ቲጂ ድምጽ እትንሽ ጉርነ ነው ለዛሬ እንግዲህ ያ ቲያትር ሰርተን ነበር መድረክ ነበርኝ እሱ ነው ድምጽ እኔ ዘጋው ወደ ሄለንቲ ወራንጅ ጥያቄ ልበል ቤተሰቦችሽ እንዴት ነው ዋይት ቺልድረንስ አላችሁ ልጆች አላችሁ አንቺ ደግሞ ኢትዮጵያ ነሽ ቤተሰቦችሽ the same ነው የሚያያችሁ ለነሱ የሚሰጡትን አስተዳደጋችሁ ትምርት ቤት የሚሆን በጨዋታ የሚሆን በምንም እኩል ነው የሚያዩሽ ከዋይትና ልጆቻቸውና እናንተ ኢትዮጵያ ነው they my family overall they were great there was a separation because the white kids were older so it was the white kids and the Abishat like the Ethiopian kids so there was a little thing they treated us my dad was he loved the Ethiopians my mom loved the white kids so it was a very it was really weird and so growing up we became closer to my dad because he anything Ethiopian Ethiopia he wanted to be a part of so he was really good about like oh you want injera like let's go to Ethiopian food let's do this let's do that and so and they started a non-profit organization because my adopted siblings are from Karsalala like by Arsinigali yeah by Shashamane so they would go back like 3 times a year with doctors volunteers and that's how I started doing like the humanitarian thing okay. So we would go back the church built a well they put in like they had like a whole put like doctors in and clinics and they did a lot buzu like they did a lot of good things but unfortunately my dad Metfoso so unfortunately some of us Ethiopian girls were abused by him and so right now he's actually what kind of abuse sexual abuse sexual abuse. So it was very difficult because we thought like we trusted him and I think that you know like I still love the man and he did a lot of good things but you know there's just bad in everybody so unfortunately he's right now he's in prison for what oh, he did you guys mm-hmm. and so I don't talk to him or anything like that but I do think it's important for people to know that it happens all the time and just because somebody's adopted doesn't mean that their life is great, you know? So when people find out like I was raised by like rich white family, oh my gosh, they're amazing. But really like I would have rather lived in Holeta with no water, no electricity because it's like it's where my heart is, you know? It's my grandma, my mom, just everybody. So it's important to know that, you know, there's kids out there that are still struggling and it's not that every kid that's adopted is bad, you know? It's unfortunate that my family turned out like that, but there's a lot of good stories and there's a lot of bad stories. But yeah, I think true. Like as a country, we should focus on helping the kids within the country, you know? Mm-hmm. We don't need to adopt every kid and take them to Ethiopia because part of who they are gets lost all the time. And I think it's important to just help the kids that are in Ethiopia right now. We don't necessarily need all the Europeans and all the Americans to come and save the kids. I think we can do it ourselves. We just have to like be united and be together. And even also it's important to know that even within Ethiopia there's a lot of sexual abuse that happens and yeah. It's happened to my family there too. And people need to start talking about it and not be so shy about it, you know? And I think with my platform that's one of the things is someone might look at me and think, "Oh, nothing's happened to her," you know? But it's important to know that it's all over. And there's kids that are getting like robbed from their childhood, you know? These kids have the whole future to become whoever they want to, but I think when a child is abused, it depresses them and they become somebody that they don't want to be. And I think Ethiopia
it happens a lot, and I think we need to also speak to our children and like make them comfortable to be able to tell somebody that they trust or somebody in general so that we can help them. ከቤተሰቦች ጋር ነው የምትኖሩ ከእናትሽ ጋር? I live in Las Vegas with my friends, and then they live in California, Kentucky, everyone's everywhere. They moved out. Yeah, they moved out. So like when the story came out, we all lived in different places, so. It's already what's on better. Yeah. Okay, ለነገሩ ኢትዮጵያ ውስጥ ብዙ አሁን የተቋቋሙ ወይ ነገሩ ረጅም አመት ያስቆጠሩም አሉ። የተለያዩ የሀገር ውስጥ ኤንጂኦዎች አሉ። አላማቸው የሰው ህፃናቶች ወደ ውጭ አሁን ሄለን እንዳለችው ማለት ነው። ከሀገር ወጥተው ሌላ አይነት ህይወት ውስጥ ከመንገቡ እኛው በራሳችን ተራራተን ልጆች ማሳደግ እንችላለን ነው። መቼም ታቆታላችሁ እየገምታለሁ እና ሜሪ ጆይ እና ሌሎች ተራ ድርጅቶች የሚሰሩት። ስለዚህ የሄለን አሁን የነገረች ነገር ያው እንግሊዘኛ ስለሆነ ምናልባት አንደርስታንድ ካልተደረገ ከሷ ጋር አብረው ከኢትዮጵያ ሄደው የነበሩ ህቶቿ ላይ አብረው የሄዱት አንድ የባዮሎጂካል ህቷ አለች። ግን ሌሎችም አብረዋት ያድጉ የነበሩ ህቶቿ ላይ የወሲብ ትንኮሳ ድረስ ይደርስባቸው ነበር ባሳዳጊያቸው ባባታቸው። እና ይሄ በጣም የሚያሳዝን ነገር ነው። ምክንያቱም እናት ይሄንን ነገር ተገንዝባችሁ እንደሆነ አላውቅም እንጂ ስቲል በአዳፕሽን የሚሰጡ ሰዎች አሉ፣ ድርጅቶች አሉ ከኢትዮጵያ አሁንም በጉድፍቻ መልክ ለሌሎች ለነጮች ለሌላ ሀገር ሰዎች የሚሰጡ ልጆች አሉ። አሁንም እነዛ ልጆች ዋንስ ከሀገር ከወጡ በኋላ ምን ላይ ይደረሱ በምን አይነት ሁኔታ ይደጉ ኢንፎርሜሽን የለንም አይደል? በሌላ ፕሮግራማችን ላይ ምናልባት በዚህ ጉዳይ ላይ በሰፊው እንመለስበት እንችላለን። አዎ እዚህ ላይ አንድ ፖይንት ማውን ምንድነው እሷ ለምሳሌ አንዱ ፕላትፎርም ዋዚ ላይ እሷ ያደገችበት ህይወት ያሳለፈችውን ህይወት ሌሎች ሰዎች እንዲኖሩ ማጥፈልግም እና ያንን ነገር በማሰብ በራሷ አይኒ ፉትፕሪንት ሚል ኦርጋናይዜሽን ስታቋቁም ያንን የተመለከተ ነው። አሁን እንግዲህ ሚስ ኢትዮጵያና ሚስ ኢትዮጵያ ዩኤስኤ አንድ ላይ ተገናኝታችኋል እዚህ ዋሽንግተን ዲሲ ናት ያለ አገናኝቷቸዋል። እዚህ ምንድነው የምታስቡት ወደ ኢን ዘ ፊቸር ምን መስራት ታስባላችሁ ሁለታችሁም አንድ ላይ ሶስታችሁ ማለት ናት ይለም ጨምሮ? እንግዲህ ጥሩ አጋጣሚ ነው ለ ሚስ ኢትዮጵያ ዩኤስኤ ሄለንም ሆነ ለቅሳነት ጥሩ አጋጣሚ ነው። እንግዲህ በአንድ ላይ ተገናኝተዋል ሁለቱ። እንግዲህ እንዳልኩሽ ይሄ ቁንጅና ውድድር ያው ለመታየት መልክሽ ጸጉርሽ ለመባባል ሳይሆን አላማቸው እንግዲህ ምንድነው ነው የተሻለ ነገር እንግዲህ ሁለቱም በየግላቸው ሪፕረዘንት የሚያደርጉት ኢትዮጵያ ነው። ሄለንም ወደ ሚስ ዩናይትድ ኔሽን ኤሴ ስትሄድ ኢትዮጵያን ወክላ ነው የተወዳደረች። እሷ ሚስ ወርልድን ስትሄድ ሚስ ኢትዮጵያን ሪፕረዘንት አድርጋል። ሶ ኮመን ግራውንዳቸው ምንድነው? ያው ኢትዮጵያዊነታቸው ነው የሚያመለክቱት። ግን ሁለቱም ምንድነው የሚያቀርቡት ነው የሚያቀርቡት ምንድነው ያው ባህላቸውን እንደገና ደግሞ በግላቸው እየሰሩት ያለውት ነገር ነው እንግዲህ ለዓለም ህዝብ ምን የሚያስተዋውቁትና ትልቅ መድረኮች ናቸው እነዚህ መድረኮች። ሚስ ዩናይትድ ኔሽንም ሆነ ሚስ ወርልድ ትልቅ መድረክ ነው። የተለያዩ ሰዎች የሚያርጉትና የሚሰሩት ነገር የሚያዩበት ነው። ሄለ አንደላ I hope that together we inspire like not just Ethiopia as a country but just everyone in it, like all the girls who want to do something as far as a pageant, all the people who want to come together. And I think it's important to know that you don't have to win a pageant to do something good, you know. Ethiopia, whenever you're there, you can always do something to give back. There's always different organizations. So I think getting involved, working together, helping, hopefully, like my goal with Footprints is to open a school, you know, and continue it all over Ethiopia, Africa, just worldwide. So, and I think it's important to know that it's a team effort. You know, you can't do it by yourself, so we all have to come together. And maybe this week we do something with her, help whoever we can. Next week we help the neighbor, you know what I mean? Whatever it is, just get involved and do something better. Okay, kasant mister. እሺ እኔ እንግዲህ ለሎም ይችላል እንደና እንደዚህ ስለተገናኘን በጣም ደስ የሚል ነገር ነው መጀመሪያ። ምክንያቱም ቀደም ለመግለጽ እንደሞከርኩት ፓጀንት ሲባል ውድድር ሲባል ሁላችንም ለህብረተሰቡ ለመስጠት ቀርበናል የሆነ ነገር ለማድረግ ማለት ነው። ወደና ወደ ሄለን ፕሮጀክት ወደ ሚስ ኢትዮጵያ ዩኤስኤ ፓጀንት ላይ ስንመጣ ምንድነው እሷም ልጆች ላይ ነው የምትሰራው። ብዙ ነገሮች አሉ ከበስተጀርባ። ስለዚህ እኔም ልጆች ላይ ነው የምሰራው። ብዙ ፕሮጀክቶች ሊኖር ይችላል። ስለዚህ ምንድነው ኮላቦሬት አድርገን የምንሰራው ነገር ይኖራል ደግሞ ሆፕፉሊ መንሰራለን የሚል ነገር ነው ያለው። አሪፍ ነው።
ፉትፕሪንትም ሆነ ፔንት ይድርሽ ነው። ኤኒዌይስ ሁለቱም ጥሩ አላማ ነው። አላማቸው ከግቡ እንደምትመጡ እንገምታለን። ሄለን ቤተሰቦችሽ፣ ስለ ቤተሰቦችሽ ትነግሪናለሽ፣ ስለ አያትሽ አባትሽን አታውቂም፣ ስለ አባትሽ እና እናትሽ ከዚህ ዓለም በሞት ተለይታለች፣ 12 ዓመት ልጅ ነሽ እና ስለሱ ንገሪን እስቲ። አባትሽን ትፈልጊያለሽ በአሁኑ ሰዓት? ምናልባት እድላችን ቀንዶ በዚህ ፕሮግራም አጋጣሚ አባቷን የምናገኝበት እድል ሊፈጠር ይችላል እና እስኪ ንገሪን ስለ ፋሚሊዎችሽ የምታስታውሹን የምታውቂውን ነገር። So my grandma, yes, my grandma's in Holata, Sinkanish. And Sinkanish? Sinkanish, with all of my mom's siblings. So the only one I don't know is my dad. And so his name is Worku. Worku? Worin Tensai. Worin Tensai, Worku, Worin Tensai. But I don't know him, so I just know that he went to the military and he's Guragi. ብቻ አላውቅም። ሄለን እንግዲህ እንዳለችው አባቷ ስም ወርቁ ወልደ ተንሳይ ነው። አዎ በጣም ህፃኑና ነው፣ የሶስት ወር ህፃኑና ነው እሱ የሄደው። እሷ እንደምትገምተው ወታደር የነበረ ይመስለኛል፣ ግን የጉራጌ ብሔረሰብ ተወላጅ ነው የምትለው። ለሄለን በጣም ከባድ ነው አባቷን በዚህ ሰዓት፣ ምክንያቱም የሶስት ወር ህፃን ነበረች፣ አታውቀውም። መለየት በጣም ማግኘት ይከብዳታል። ግን ምናልባት እንደ እግዚአብሔር ፈቃድ አባትሽ በህይወት ካለ እሱ ይሄንን ፕሮግራም የሚያይ ከሆነ ልጁን ማግኘት ይችላል። የእናትሽ ስም ማን ነው? የወላጅ እናትሽ በህይወት የሌለችው እናት ፋናይ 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 ማ ገብረ ትንሳይ። ኦኬ ፋናይ ገብረ ትንሳይ ከምትባል ሴት የወለድክ ልጅ እንግዲህ ወርቁ ወልደ ትንሳይ አይደል? ወርቁ ወልደ ትንሳይ ነው የሚባለው አባቷ። ከፋናይ ነው እንግዲህ ሄለንን የወለድከው። ሚስ ኢትዮጵያ ዩኤስኤ 2016 ቆንጆ ልጅ ወልደሃልና በህይወት ካለ በአጋጣሚ እንግዲህ የነበር ነው ምን ሀፕን እንዳደረገ ግን በህይወት ካለና ይሄንን ፕሮግራም እየሰማውን ካለ ወይም ደግሞ እሱን የሚያውቁ ሰዎች በዚህ አጋጣሚ ከሰማችሁ ጥሩ መረጃ ነው የሰጠቻቸው። ወርቆ ወልደ ትንሳይ የጉራጌ ብሔረሰብ ተወላጅ ነው። ወለታ ወለታ አይደል? ወለታ ነው የተወለድሽው? ወለታ ነው ወለታ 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 ወለታ። ኦኬ ወለታ ነው የተወለደችውና ወለታ ውስጥ ልጅ ወለድክ ወርቆ ወልደ ትንሳይ። እባክህ ልጅህን እየፈለገች ነው ለማለት ነው። ለማንኛውም በጣም እናመሰግናለን። በነገራችን ላይ ሳይመን ቀደም ሲል የሰራነው ፕሮግራም ስንሰራ ሰመር ነበር፣ ታስታውሳለህ? ሰመር ነበር። አዎ ከጥቂት ሳምንታት ሳይሆን ወራት ሊሆን ነው። ትክክል። እንግዲህ ከፀሐዩ አሁን ደግሞ ብርድ ያለበት ወቅት ላይ ነው የመጣነው። ለዛም ነው እዚህ የገባ ነው። ያው ቢቆይም ግን ጥሩ ነበር ፕሮግራሙ። ቆንጆ ነበር። ከቆንጆዎች አካባቢ ሁን ደስ ይላል። አዎ እንዴ፣ በዛ ላይ ከኢትዮጵያ የመጡና አሜሪካን ያፈራት ቆንጆ ኢትዮጵያውያኖች ናቸው። አዎ ቆንጆ ፕሮግራም ነበር። ከቆንጆና ውድድሩን ባሻገር በጉዲፈቻ መልክ ከኢትዮጵያ ወደዚህ ለሚመጡ ህፃናት ትምህርት ይሰጣል ብለን እንገምታለን። በሚገባ እንግዲህ ካሜ እንዳያችሁት ፕሮግራሙ ላይ ብዙ ነገር ትንሽ የደረሰባት ነገር አለ። ሁላችንም እንግዲህ በተደጋጋሚ እናወራለን፣ ልንጠነቀቅ ይገባል። ስፔሻሊ ኢትዮጵያ ሆነን የፈለገ ችግር ላይ ያሉ ልጆች ቢሆኑ ለሌላ አገር ዜጎች ጉዲፈችነት ከመስጠት ይልቅ እንደዚሁ ሀገር ላበቀላቸው ተራዶ ድርጅቶች ለነሱ ከነሱ ጋር በመነጋገር እንግዲህ ያው ኢትዮጵያ እንዲረዷቸው የሚደረግበት መንገድ ይፈጠር መልካም ነው። አታዳጊ መፈለግ ካስፈለገ እዛው የሀገር ሰው ኢትዮጵያ ያለ ሰው ወይም ደግሞ ኢትዮጵያውያን በተለያየ ዓለም ያለ ይሻላል። ምክንያቱም ብዙ ልጆች የሚደርስባቸው ችግር እጅግ በጣም የሚያሳቅቅና የሚያሳዝን ነገር ነው። በእውነቱ እንግዲህ ይህች ምህታችን ጥሩ ነው ኤክስፒሪንሷን በመናገር ጥሩ ነገር እንዳስተማረችን ተመልካቾቻችን እንደተማሩ ተስፋ አደርጋለሁ። እውነት ነው። እንግዲህ ሳምንት ደግሞ ከአመት በዓል ልዩ ዝግጅት ጋር እንጠብቃቸዋለን። የሚቀጥለው ሳምንት የኢትዮጵያ ገና በዓል ሊከበር ዋዜማው ላይ ሆነን ነው የምንገናኘው። ስለዚህ የዋዜማ ልዩ ዝግጅት ይኖረናል። በሱ ፕሮግራም ነው የምንገናኘው። የዛሬውን በዚሁ ፈጽመናል። የሳምንት ሰው ይበለን ብለን መለየት ነው። አሜን። የሳምንት ሰው ይበለን፣ በሰላም ያገናኘን።